Prota, oye, ¿qué te pierdo en Prota? ¿Me corre tal? Ya, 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 ما
ማገልገል ያለበት እናንተ ስለሆነ ማገራችሁን መከተል አለመከተል መጠየቅ አለመጠየቅ ያለ ይላል። እኛ በመንግስት በኩል ያለው ማለት ነው። አሁንም የሚሆነው እኛም የተነጋገርን ከዚህ ምናልባት ከክፍያው ሶስት ያፒ ፕሮጀክቶች አሉ። አሁን ግብር እየከፈልን አይደለም፣ እውቅና ያለን የጡረታ መቆረጡ እርግጠኛ አይደለም እና ደሞዛችን ይቆረጣል የሚለውን ነገር ፕሮጀክት ለማድረግ በዋናነት አሁን እኛም የተቸገረው አበባ የሚባል ሰብኮንትራክተር ያላቸው ስጃጅ ነው አበባ